በተቃራኒው ደግሞ አሉ ሴቶች ከሰይጣን የከፉ ባሎቻቸውን ሲገቡ ሲወጡ አዛ የሚያርጉ የጨጓራውን ጸጉር የፈጁ የአናቱን መላጣ ያደረጉ መላጣዎች ሚስቶቻቸው አዛ አርገዋቸው አይደለ? እቤት ሄደ ጸጉሬን እያሻየ አንቺ ነሽ እንዳትላት። ብዙ ሴቶች አሉ በጣም አዛ የሆኑ። እውን እቺ ሴት ሰው ናት ወይስ ሰይጣን ወይስ የሰይጣን ቁራጭ የሚባሉ ፈገግ አላቸው አለ እነሱ ሲነኩላቸው። አጀበረቢ ቅድም ስለ እናንተ ሳወራ አኩርፋችሁ ነበር። ለማንኛውም አንበዳደል፣ ወኻሰተን ባልና ሚስት ሊበዳደሉ አይገባል። ለምን ትውልድ ነው እያፈሩ ያሉት? የበቃ የነቃ ለሀገር ለወገን ለዲን ለዱንያ የሚጠቅም ትውልድ ሊያፈሩ ዘንዳ እጅግ የተግባቡ የተደማመጡ የተፈቃቀሩ የተከባበሩ አንቺ ትብስ አንተ ትብስ የሚባባሉ መሆን አለባቸው እንጂ በውሃ ቀጠነ የሚበዳደሩና የሚጨቃጨቁ የሙስሊም ማንነት አይደለም። ወልወለዱ የዝሊሙ ዋሊዳህ፣ ስንት ልጅ አለ አባቱን አቁሞ የሚሰድብ ከአባቱ ጋር ቦክስ የሚጨባበት ስንት አለና ይዋጣልን የሚል ጎበስ። ስንትስ አባት አለ ጎረምሳ ልጅ ሲደርስ ልክ እንደ ጣውንት አድርጎ የሚያይ አዛ የሆነ አባት ስንት አለ። አላሁል ሙስተዓን። እቺ ዓለም የተሸከመችው ነገር እኮ እንደው ገርሞ የሚገርም ነው ጎበዝ። አልሙዲሩ የዝሊሙ ሙወዘፈህ፣ አሰሪ ሰራተኛውን አዛ የሚያደርግ ስንት አለ። አቅም በሰጠው ልክ ባሪያ የገዛ ይመስል እሱንና አንተን እኔንና እሱን የለየው እኮ ጎበዝ። አንተ ባለ ሀብት መሆን ማሰራት መቻል፣ እሱ ድሃድ መሆኑ ደግሞ አንተ ጋር መስራት መቻሉ። ወነብሎኩም ብሸሪ ወልኸይሪ ፊትነተን፣ እሱም በድህነት አንተን በሀብት ሊፈትን ብሎ እኮ ነው ረቡል ዕዘቲ ወልጀላል። እንጂማ እኮ በማንነት ከአንተ ጎሎ እኮ አደለም የአንተ ሰራተኛ ኦር የአንቺ ሰራተኛ ያደረጋት ቤት ውስጥ የመግደል ጉዳይ እኮ አደለም። የአቅም ጉዳይ ነው ቤት አምጥቶ ያስቀመጣት እንጂ። ምናልባት በማንነት እኮ ያቺ የቤት ሰራተኛ ኦር የቤት ሰራተኛ ከአንተ የተሻለ ፈጢን የሆነ ጭንቅላት ሊኖር ይችላል እኮ። ከአንተ የሻለ የነቃ የበቃ ቤተሰብ ሊኖር ይችላል እኮ። ግና ህይወት አንዱን ከፍ ሌላውን ዝቅ ታደርጋለች። ሱነቱላሂ አላ ከውኔ። በተቃራኒ ደግሞ አዩኝ አላየኝ ሰማኝ አልሰማኝ እያለ ቅጥር የቀጠረውን አካል አዛ የሚያደርግና የሚበድል ሞልቷል። ሴትዮዋ መውጣት አለመውጣቷን እያየች ልክ ቅቤ እንደ ንፍሮ እያነሳች የምትበላም ሰራተኛ አጠፋም። አዛ ዞልሞን ወከዛሊከ፣ ሰውየው መውጣት አለመውጣቱን እየጠበቀ የቤት የሚሰራበትን ስራ የሚያላግጥና የሚያሾፍ አይጠፋም። ንብረት የሚያባክንና ሰውየውን የሚያደህይ አይጠፋም። አዛ ዞልሞን። እስላም ሁሉንም ዙልም ይከለክላል። ታዲያ ምን ይሆን መብትሄው? አተውባ ወደ አላህ መመለስ ነው። ሌላ እኽዋኒ አልቃዲ